ሰላም ጤና ስትልኝ እንዴት ናችሁ ከቦጊዳ ቤተሰቦች ቴዲ ነኝ ከቦጊዳ ሚዲያ ያ ሁላችሁም እንደምታቁት አርብ አርብ ላይ ኮሚኒቲ ላይ ፖስት አረጋለውኝ ማንኛውም ጥያቄ ካላችሁ ጠይቁኝ የሚል ፖስት እንደዚህ ፖስት አረጋለውኝ ከዛ በኋላ ጥያቄ ያላቸው የቻናሌ ቤተሰቦች እዚህ ጋር እየመጡ ይጠይቁኛል እኔ ደግሞ ሁድ መልሱን በቪዲዮ ይዥ የመጣለው ብዬ ፖስት አድርጌ ነበር በዚህኛው ሳምንት ደግሞ እንደምትመለከቱት ኦልሞስት 19 ሰው ጥያቄ ጠይቆኛል ብዙዎቹ ጥያቄዎች ተመሳሳይ ና እንድ አይነት ስለሆኑ እነሱን ጨመቅ ጨመቅ እያርኩኝ ለየት የሚሉትን ጥያቄዎች ደግሞ ከነ አሁን ይዤ ላችሁ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ ይህንን ቪዲዮ ለጓደኞቻችሁም ሼር አድርጉ ትጠቀሙበታላችሁ ቪዲዮንም ላይክ ማድረግ እንዳትረሱ አሁን ወደ ጥያቄዎቹ ስኔድ የመጀመሪያው ጥያቄ የመጣው ሀበሻ ቭሎግስ ከሚባል ቻናል ላይ ነው መጀመሪያ እድሉን ስለሰጠኝ አመሰግናለው እኔ የምጠይቅ ይሄል አንደኛ ስለ ኦንላይን ስራ ብትነግረን በጣም ደስ ይለኛል ይላል ሁለተኛው ጥያቄ ደግሞ ወደፊት ምን አይነት ስራዎችን ይዘ ለመምጣት አስበሃል በተረፈ በጣም ጥሩ ነው በርታ ወንድማች ይላል ለአስተያየቱ በጣም አመሰግናለውኝ የመጀመሪያውን ጥያቄ ስመልስለ የኦንላይን ስራዎችን ብዙ ቲቶሪያሎች እየሰራው ነው ለአለም አቆም ብዬ ነው በተከታታይ አምስት ቱቶሪያሎችን መስታት ፈልጋለሁኝ አሪፍ አሪፍ ገንዘብ የሚከፍሉ የኦንላይን ስራ የሚሰራባቸው ዌብሳይቶች ና አፕሊኬሽኖችን አምስት ፕሮግራም ሰርች ከሚቀጥለው ሮብ ጀምሮ መልቀቅ ጀምራለሁ በጣም የምትጠቀሙባቸው ናቸው ከዩቲዩብ ውጭ በጎን እየሰራችሁ ይሄኛውን ቢዝነስ አብራችሁ የምትሰሩባቸው ናቸው አሪፍ አሪፍ ገንዘብ የሚከፍሉ አሉ ጊዜ ላላችሁ ልጆች በተለይ በጣም ይጠቅማቸዋል ብዬ ያስባለሁ ስለዚህ ከሮብ ጀምሮ የኦንላይን ስራዎችን የሚያሳዩ ወይም የሚያስተምሩ ቪዲዎችን እለቃለሁ ማለት ነው የሚቀጥለው ጥያቄ ሳልፍ ደግሞ ከሚባል ቻናል ላይ የተጠየቁት ሀይ ቴዳ የኔ ጥያቄ ቪዲዮ አፕሎድ ስናደግ ሴቲንግ ውስጥ ስለ ታግ ብታሳየን ማለት አንዳንድ ቻናሎች ላይ ዲስክሪፕሽን ላይ ብዙ የታዋቂ ቻናሎችን ስም ሲዘረዝሩ ይታያሉ እና ጥቅሙ ከፍተኛ ነው እኔ ደግሞ እምቢያለኝ ሞላውት ግን ዲስክሪፕሽን ላይ አያመጣም አንዳንድ ቻናሎች ላይ ዲስክሪፕሽን ላይ ከጻፉን በኋላ ላይ ሴቭ ቦታ በጣም አስቸጋሪ ቦታ ላይ ነው ወይም ብዙ ማትታይ ቦታ ላይ ያለችው ስፔሻ በሞባይል ፎን የምጠቀሙ ልጆች ይሄን ነገር ታቆታላችሁ ብዬ ያስባለሁ ነገሩ ቀላል ነው ከዚህ በፊት አንድ የሰራውት ቪዲዮ አለ ጀማሪ ዩቱዩበሮች የሚሰሯቸው ስህተቶች የሚል እሱ ቪዲዮ ላይ በደንብ አብራርቼ ሰርችዋለሁ ከታች ዲስክሪፕሽን ቦክሱ ላይ ያስቀምጥላቸዋለሁ ጀማሪ ዩቲበሮች የሚሰሯቸው ስህተቶች የሚላለ እንዲሁም ደግሞ ሞር አድቫንስዱን ወይም ደግሞ አሪፉን መንገድ ከፈለጋችሁ ደግሞ ሁሉም ዩቲበሮች ቪዲዮ ሲጭኑ የሚሰሯቸው ስህተቶች የሚል ቪዲዮ አለ እሱ ለሁሉም ዩቲበሮች የሚጠቅም ነው በጣም ወሳኝ ቪዲዮ ነው እሱን ማየታችሁ እንዳትረሱ የሁለቱንም ቪዲዮ ሊንክ ከታች ዲስክሪፕሽን ቦክሱ ላይ ያስቀምጥላቸዋለሁ ወደሚቀጥለው ጥያቄ ሳልፍ ናሆም ቴክ ዞን ከሚባል ቻናል ላይ የንጠየቁት ሰላም ቴዲ አድናቂ ነኝ ግን አንድ ችግር አይቻለው እሱ ምንድነው ብትለኝ ከዩቲበሮች ጋር ኮላብ አትሰራ መልስ እፈልጋለሁ እሺ ካልክ ደግሞ መጀመሪያ የምትሰራው ከኔ ጋር ነው ይላል ናውሜ በጣም ነው ማመሰግነው እኔ በጣም ፈልጋለሁ ከዩቲዩበሮች ጋር ኮላቦሬት አድርጌ ወይም አንድ ላይ ሆኜ በጣም ብዙ ቪዲዮዎችን መስራት ፈልጋለሁ ከኔ ጋር ኮላቦሬት አድርጋችሁ ወይም አንድ ላይ ተባብረን መስራት የምትፈልጉ ሰዎች ካላችሁ ኢሜል ያለ እዛ አባውት ላይ ኢሜል ያለ በኢሜይል በደንብ አውሩኝ ወደሚቀጥለው ጥያቄ ሳልፍ ፕሪንስ አብሬሎ ከሚባል ቻናል ላይ የጠየኩት እንዴት ነው ዲስክሪፕሽን ላይ የኢንስታግራም የፌስቡክእና ሌሎች ሊንኮቻችንን የምናስቀምጠው የሚለው በአጭሩ ሳነበው በጣም ቀላል ነው ቻናላችሁ ላይ ትመጡና እንደዚህ ቻናላችሁ ላይ ከመጣችሁ በኋላ ቻናል ያስገባታላችሁ እዚህ ቦታ ላይ ነው እንግዲህ የተለያዩ ሌያውቶችን ብራንድ እና ቤዚክ ኢንፎርሜሽናችን የምናስቀምጠው እንደምታውቁት እዚ ጋ አዲሷ ታብ ነች በቅርብ ጊዜ ነው እነዚህ የተጨመሩት አጠቃላይ ጀነራላይዝ አድርገ አምጥተውት ነው እዚ ጋ ከላይ እንደምትመለከቱት ቤዚክ ኢንፎርሜሽን የምትላለች እሷን ክሊክ ስታርጓት ወደ ታች ስመጡ እዚ ጋ ሊንክስ የሚላለ እንደምታዩት አሁን ለምሳሌ ፌስቡክ ያለ ኢንስታግራም አለ እዚ ደግሞ ትዊተር አለ ስለዚህ እዚ ጋ እያመጣችሁ የቻናላችሁን ወይም ደግሞ የፔጃችሁን የኢንስታግራም የፌስቡክ የትዊተር የምፈልጉትን ሶሻል ሚዲያ ሊንኮቻችሁን እዚጋ ጋ እየመጣችሁ ዩአርሉን ታስቀምጡታላችሁ ማለት ነው በጣም በቀላሉ በዚህ መንገድ ነው የምታደረጉት በደንብ አድቫንስድ መማሪያውን ከፈለጋችሁ ደግሞ በአጭር ጊዜ 1ንድሺ ሰብስክራይበር ማግኘትና መሙላት የሚያስችል ቪዲዮ አለ እዚህ ከታች ዲስክሪፕሽን ቦክሱ ላይ ያስቀምጥላችኋል እሱንም ማየት ትችላላችሁ ወደሚቀጥለው ጥያቄ ስናልፍ ኤንችዲ ኢንተርቴንመንት ከሚባል ቻናል ላይ ጥያቄ ጥያቄው ይላል ሀይ እኔ ሞኒታይዝ ለማድረግ ይላል አንደኛ ተምኔል ስንሰራ ምን አይነት መሆን አለበት ሁለተኛ ደግሞ የቻናል ባነራችንን መክተቱ ግዴታ ነው ወይ ይላል ሶስተኛው ደግሞ ዲስክሪፕሽን ቦክስ ላይ የምናስቀምጠው ቴምፕሌት ብታዘጋጅልን ነው የሚለው ጥሩ ጥያቄ ነው የጠየቀኝ የመጀመሪያውን ስመልስ ተምኔላችሁ የምትሰሩትን ቪዲዮ ነው መምሰል ያለበት ለምሳሌ የምግብ ሆነ የምትሰሩት መጨረሻ ላይ ሰርታችሁ የጨረሳችሁትን ምግብ ፎቶ አንስቶ ጽሁፍ ከቶበት ሊሆን ይችላል ተምኔል የምታደረጉት ቴክኖሎጂ ላይ የሚሰሩ ሰዎች ከሆናችሁ ለምሳሌ የወትሳፕን ቲቶሪያል ከሆነ የሰራችሁ የወትሳፕን ሎጎ አድርጓችሁ ሰዎች ስልክ ሲጠቀሙ ና የሚያሳዩ ነገሮችን ተምኔል ላይ ብታደረጉ ሞር ይሆናል ማለት ነው ሌላው ደግሞ ቻናል ባነር ግዴታ ነው ያልከኝ ነገር ቢኖር በጣም ጥሩ ነው ቻናል ባነር ሰዎችን የመሳብ ሀይል አለው አሪፍ ቻናል ባነር ካላችሁ ሰዎች ሰብስክራይብ በቀላሉ ያደርጓቸዋል ምክንያቱም ከፍትፍቱ ፊቱ የሚባል ነገር አለ ፍለፊቱ በደንብ ካላማረ ብዙ ሰዎች ሰብስክራይብ ላይ ያደርጓችሁ ይችላሉ ስለዚህ ቻናል ባነር ቢኖራችሁ በጣም ይመከራል ማለት ነው ሌላው ደግሞ ዲስክሪፕሽን ቦክስ ላይ የምናደረገው ቴምፕሌት ብታዘጋጅልን አለኝ በአጭሩ ዲስክሪፕሽን ቦክስ ላይ የሚጻፈው ነገር ምንድን ነው የሰራችሁትን ቪዲዮ የሚገልጽ ነገር ነው ለምሳሌ ስለ ጸጉር ኮነ የሰራችሁት ጸጉሩን ለማሳደግ የሚጠቅሙ ጥቅሞች እንደዚህ ያደርጋችሁ እንደዚህ ብሎ ዲስክሪፕሽን ነው መግለጫ ማለት ነው ስለዛ ነገር አጠር ያለች መግለጫ ነው የምጽፉት ስለዚህ የምሰሩት ቪዲዮ ላይ ዲፔንድ ይሆናል ወይም ደግሞ የምሰሩትን ቪዲዮ የሚመስል ነገር ነው ዲስክሪፕሽን ላይ መጽሐፍ ያለባችሁ ማለት ነው ወደሚቀጥለው ጥያቄ ስናልፍ ሚክስ ቢን ከሚባል ቻናል ላይ የጠየኩት የእኔ ጥያቄ ብዙ እይታ ያለው የስምንት ቪዲዮ ፕራይቬት ብናደርገው አድሰንስ ከመሙላታችን በፊት ይላል ጥሩ ጥያቄ ነው ይሄኛው ምንድን ነው አድሰንስ እናንተን ቻናል ሲገመግመው ወይም ደግሞ ዩቲብ እና አድሰንስ አንድ ላይ ሆነው የነሱ የእናንተን ቻናል ሲገመግሙት መጀመሪያ የሚያዩት ነገር ከዚህ በፊትም ብያዋለው መጀመሪያ ግምገማ ላይ የእናንተ ቻናል ሲቀመጥ የሚታየው ነገር ምንድን ነው በጣም ብዙ ቪው ያለውን ቪዲዮ እና በጣም ብዙ አወር ያለውን ቪዲዮ ነው የሚገመግሙት ይሄ ማለት ለምሳሌ ስድስት ቪዲዮ አላችሁ ከስድስቱ ቪዲዮዎች ለምሳሌ አምስቱ መቶ መቶ ቪውን ያላቸው ከዛ ደግሞ የመጨረሻው አንደኛው ቪዲዮ 300 ቪ ቢኖረው ዩቲብ የሚገመግመው 300 ቪ ያለውን ቪዲዮ ነው እንጂ ሌሎቹን አይደለም ስለዚህ ብዙ ቪው ያለውን ቪዲዮ ነው የሚገመግመው ይሄ ቪዲዮ የእናንተ ነው ወይ ጄኒንሊ የእናንተ ቪዲዮ እንደሆነ ለማረጋገጥ ነው ብዙ ቪው ብዙ ዋቻወር ያለውን ቪዲዮችን የሚገመግመ ማለት ነው ስለዚህ ምንጊዜ መንታይ ስታደረጉ ማወቅ ያለባችሁ ነገር ብዙ ቪው ብዙ ዋቻወር ያለው ቪዲዮ የእናንተ እንደሆነ እርግጠኛ መሆን መቻል አለባችሁ ስለዚህ ጥያቄህን እንደመለስኩ ተስፋ አረጋለሁ ወደሚቀጥሉ ጥያቄ ስናልፍ ሻሎም ኢትዮጵያ ከሚባል ቻናል ላይ የጠየቅኩት ሪያክሽን ቪዲዮ እንዴት እንደምንሰራ ብታሳየን ደስ ይለናል ይላል በጣም ብዙ ሰው ነው ይህን ነገር እየጠየቀኝ ያለው ሪያክሽን ቪዲዮ እንዴት እንደሚሰራ ሀሙስ አካባቢ አንድ ቪዲዮ ሰራላቸዋለሁ ራሴ ሪያክት እያረኩኝ እንዴት አድርገን ኤዲት እንደምናደርገው በምን አይነት መንገድ እንደሚሰራ በደንብ በግልጽ ሐሙስ አንድ ቪዲዮ ሰራላቸዋለሁ ወደሚቀጥለው ጥያቄ ስናልፍ ሀበሻ አዲስ ከሚባል ቻናል ላይ የጠየቅኩት ሰላም ወንድሜ ይልና የመጀመሪያው ጥያቄ ምን ይላል ዩቲብ ላይ ቪዲዮ ስንደለት ኢፌክት አለው ይላል ሁለተኛው ደግሞ የፎቶሾፕ ፌስ ዋርፕ ቱቶሪያል ብሰራልን ይላል ሶስተኛው ደግሞ የአቤል ብርሃኑ አይነት ኢንትሮ እንዴት ነው የምሰራው ብታሳየን የሚል ነገር ነው ሶስቱን ጥያቄ መልሳለውኝ የመጀመሪያው ጥያቄ ዩቲብ ላይ ቪዲዮ መደለት ችግር አለው ወይ ማኔታይዝ ከመሆናችሁ በፊት ዲሌት ማድረግ ሳይድ አለ አለው ብዙ ጊዜ ቪዲዮ ዲሌት ስታረጉ ቪዲዮ የእናንተ እንዳልሆነ ነው የሚያስበው ወይም ደግሞ በምሰሩት ነገር እየኮራችሁ እንዳልሆነና የራሳችሁን ቪዲዮ ተጠላጥላችሁ እንደምታጠፉት ነው ዩቲብ የሚገምተው ስለዚህ ብዙ ጊዜ ቪዲዮ ድሌት ባታደረጉ ይመረጣል ሞኒታይዝ ከመሆናችሁ በፊት ሞኒታይዝ ከሆናችሁ በኋላ ግን እንደፈለጋችሁ ነው የፈለጋችሁትን ድሌት ማድረግ ትችላላችሁ ከፈለጋችሁ ደግሞ ፕራይቬት ማድረግ ትችላላችሁ እንደፈለጋችሁ ማለት ነው ሁለተኛው ጥያቄ ደግሞ የፎቶሾፕ ፌስ ዋርፕ ቲቶሪያል ብሰራልን ይላል ከዚህ በፊት ይሰራውት አለ ትንሽ ግን ጫፏን ነው የነካሁት በደንብ ዲቴል አልገባውበትም አንድ ቪዲዮ ሰራለኝ የሚቀጥለው ሳምንት አካባቢ አንድ ቪዲዮ ሰራለሁ ሶስተኛው ጥያቄ ደግሞ ምንደበረ የአቤል ብርሃኑ ኒውስ ኢንትሮ አይነት አሰራር እንዴት ነው የምናገኘው የሚለው ነው የጢሩ ጥያቄ ነው ብዙ ሰው ነው የሚጠይቀኝ እንደዚህ አይነት የአቤል ብርሃኑ ና ለምሳሌ ፋና ቴሌቪዥን ኢቢሲ ናም ላይ የምናያቸውን ኢንትሮች ስሪዲ ኢንትሮች እንዴት ነው የምንሰራው የሚለው ነው አጠራ አድጌ ስነግራችሁ ቴምፕሌት ነው ይሄን ቴምፕሌት ኦንላይን ላይ ነው የምትገዙት መግዛት የምትፈልጉ ሰዎች ካላችሁ ከታች ዲስክሪፕሽን ቦክሱ ላይ ያስቀምጥላችኋለሁ። በአመት 30 ዶላር ከፍሎ ነው ያንን ኢንትሮ የሚያሰራው የኒውስ መግቢያውን ኢንትሮ ስለዚህ በአመት የሆነ ብር በመክፈል ብቻ እነዛን ኢንትሮዎች የምትፈልጉትን አንሊሚትድ ስቶክ ነው ዳውንሎድ አድርጋችሁ የምትፈልጉትን ስም እየቀየራችሁ የምትፈልጉትን ፎቶ እየቀየራችሁ መጠቀም የምትችሉባቸው ናቸው ስለዚህ ከእንደዚህ አይነት ዌብሳይት ላይ ነው የምታገኙት ፍሪ ደግሞ የምታገኟቸው አሉ ከታች እነሱንም ዲስክሪፕሽን ቦክስ ላይ ያስቀምጥላቸዋሉ በነፃ የምታገኟቸው አሉ ግን ምንድነው ችግሩ በጣም ብዙ ጊዜ የምታቀሟቸው ከሆነ ሌሎች ሰዎችም እንደናንተ ዳውንሎድ አድርገው ስለሚጠቀሟቸው ኮፒራይት ሊባልባቸሁ ይችላል አስር ሴከንድ ከመሆኑ በፊት ካልቆረጣችሁት በስተቀር ኮፒራይት ሊባልባችሁ ይችላል ስለዚህ በዚህ መንገድ ነው የኒውስ ኢንትሮዎች የሚሰሩት ማለት ነው ወደሚቀጥለው ጥያቄ ስናልፍ እያዩሽ ቲዩብ ከሚባል ቻናል ላይ እንደጠየቅኩት ለምን ሰብስክራይበር ይቀንሳል እና አወር እንዴት አድርገን በቀላሉ መሙላት እንችላለን ይላል ይሄ በርካታ ሰዎች ጥያቄ ነው ከዚህ በፊት የሰራውት ቪዲዮ አለ ሰብስክራይበር ለምን ይቀንሳል የሚል ቪዲዮ እሱን ሁሉም ጀማሪ ዩቲበሮች የግድ ማየት አለባቸው በጣም ትናንሽ ስህተቶችን በመስራት ነው ሰብስክራይበራችሁና ዋቻወራችሁ የሚቀንስባችሁ እዚህ ከታች ዲስክሪፕሽን ቦክሱ ላይ አለ ወይም ደግሞ እኔ ቻናል ላይ ሰርች አድርጋችሁ ያገኙት አለ ሰብስክራይበር ለምን ይቀንሳል የሚል ቪዲዮ ነው እሱን ተመልከቱ ሌላው ደግሞ ዋቻወር እንዴት በቀላሉ መሙላት እንችላለን የሚለው ረጃጅም ቪዲዮችን በመስራት ነው አንድና አንዱ ረጃጅም ቪዲዎችን በመስራት ነው ሰዎች የሚወዷቸውን አይነት ረጃጅም ቪዲዮዎች ብሰሩ በቀላሉ ዋቻወራችሁ ሊሞላ ይችላል እና ደግሞ በሳምንት ከቻላችሁ ሶስት አራትም ቪዲዮ መልቀቅ መቻል ነው ስለዚህ በዚህ መንገድ እጅግ በጣም በቀላሉ ዋቻወራችሁን መሙላት ትችላላችሁ ማለት ነው ሌላው ደግሞ ኪዳሱ ከሚባል ቻናል ላይ የጠየኩት ወንድም የአዶቤ ፎቶሾፕ እንዴት አድርገ እንዳውሎድ ብታሳየን ከይቅርታ ጋላል ምንም ችግር የለውም እዚህ ስክሪኑ ላይ ከምታዩት ዌብሳይት ላይ ዳውንሎድ ማድረግ ትችላላችሁ ሊንኩን ከታች ማላስቀምጥላችሁ ዩትብ ስፓም ነው ብሎ ስለሚያጠፋ ነው እነዚህ ይሄ ሰርድ ፓርቲ የሚባሉ ዌብሳይቶች ከነሱ ጋር የነሱ ሊንክ እዚህ ዲስክሪፕሽን ቦክስ ላይ ማስቀመጥ ስለማይቻል ነው ያጠፋብኛል ባስቀምጠውም ስለዚህ እዚ ስክሪኑ ላይ ከምታዩት ዌብሳይት ወይም ጌት ኢንቱ ፒሲ ዶትኮም ከሚባለው ዌብሳይት ላይ የምትፈልጉትን ሶፍትዌር ለሞባይል ሚሆን ለኮምፒውተር በጣም በቀላሉ ማውረር ትችላላችሁ በጣም ብዙ ሰውነን ጥያቄ ይጠይቀኛለሁ ለምሳሌ ኢሉስትሬተር ፎቶሾፕ አዶቤ ፕሪሚየር ካይን ማስተር የምትፈልጓቸውን አይነት አፕሊኬሽኖች ከዚህ ዌብሳይት ላይ በቀላሉ በነፃ ዳውንሎድ ማድረግ ትችላላችሁ ወደ ጥያቄ ሳልፍ አቢሲኒያ ፋክትስ ወይም አቢሲኒያ መረጃ ከሚባል ቻናል ላይ የጠየቁት በመጀመሪያ ለጠቃሚና ወሳኝ ምክሮች በጣም አመሰግናሉ ይላል በቀረፃና በኤዲቲንግ የሚያገለግሉ መሳሪያና አፖችን ብጠቁመን ይላል ጥሩ ጥያቄ ነው መጀመሪያ ለቀረጻና ለኤዲቲንግ ከኤዲቲንጉ ልጀምር ኤዲቲንግ የምሰሩ ሰዎች በስልካችሁ ኤዲት የምታደረጉ ካይን ማስተር የሚባል አፕሊኬሽን አለ ትናንትና አንድ ቱቶሪያል ሰርች የነበረ መሰረታዊ የካይን ማስተር መማሪያ እሱን ገብታችሁ ዩት በስልካችሁ በጣም አሪፍ አሪፍ ኤዲቲንግ መስራት ትችላላችሁ ልክ እንደ ኮምፒውተር ላይ እንዳለው እንደ አዶቤ ፕሪሚየር ምናምን አሪፍ አሪፍ ኤዲቲንግ መስራት የምችሉበት ካይል ማስተር የሚባል ሶፍትዌር አለ ቲቶሪያሉን ሰርቸዋለሁ ከዚህ ቪዲዮ አጠገብ ያለውን ቪዲዮ ማየት ትችላላችሁ ሌላው ደግሞ ማቴሪያሎች ነው የሚለው በጣም ብዙ አይነት ማቴሪያሎች አሉ ከትላልቅ ካሜራዎች ጀምሮ እስከ ስልካችሁ ድረስ አለ ብዙ ዩቲበሮች በስልካቸው ነው የሚሰሩት ግን ካሜራ መግዛት የምትፈልጉ ከሆነ እስ ንገሩኝ ኮሜንት ላይ አስቀምጡልኝ ምን አይነት ካሜራዎች መግዛት እንደምትፈልጉ እስከ ምን ያህል ብር ያለ ካሜራ መግዛት እንደምትፈልጉ አሪፍ ስልክ ምን መግዛት እንዳለባችሁ ከታች ዲስክሪፕሽን ቦክሱ ላይ አስቀምጥላችኋለሁ እሱ ላይ ገብታችሁ ማየት ትችላላችሁ የሚቀጥለው ጥያቄ ደግሞ ከሁለት ሁሴን ከሚባል ቻናል ላይ ነው የጠየቅኩት አንድ ሺህ ሰብስክራይበር ሳይሞራ እንዴት ነው ላይቭ መግባት የምንችለው ይላል ያ ሁላችሁም እንደምታውቁት ላይቭ ለመግባት የግድ አንድ ሺህ ሰብስክራይበር መሙላት አለበት በዩቲዩብ ላይ ማለት ነው ግን አንድ ሺህ ሰብስክራይበር ሳትሞሉ ላይቭ የምትገቡባቸው ብዙ ዌብሳይቶች ና አፖች አሉ የመጀመሪያ ዌብሳይት ስክሪን ያርድ ይባላል ስክሪን ያርድ ዶ ኮም ብላችሁ ገብታችሁ ላይቭ መግባት ትችላላችሁ ከዛ ዌብሳይት ላይ ላይቭ ስትሪም ማድረግ ትችላላችሁ ሌሎቹ ደግሞ ሰጌተር ስቱዲዮ የሚባላሉ ላይቭ ስቱዲዮ የሚባሉ አሉ ብዙ አፕሊኬሽኖች አሉ እነሱን ዳውንሎድ በማድረግ 1 0 ሰብስክራይበር ሳይኖራችሁ ላይቭ መግባት ትችላላችሁ ማለት ነው ወደ ጥያቄ ስናልፍ ደግሞ ሜሪ ኤንድ ፍቄ ከሚባል ቲዩብ ላይ ነው ወይ ቻናል ላይ ነው ሰላም ላንተ የሆነ ወንድሜ የኔ ጥያቄ ስማችንን ሰርች ስናደረግ አይመጣም እና ደግሞ ሊንክም ስንልክላቸው ለሰዎች አይከፍትላቸውም ይላል አው ይሄን ጥያቄ ብዙ ሰው ይጠይቀኛል ቻናላችሁን ሰርች ስታደረጉት ወይ በሌላ አካውንት ገብታችሁ ሊሆን ይችላል ወይም ደግሞ ጓደኞቻችሁ ነግራችሁ ሰርች ያደርጋችሁ ሰብስክራይብ አድርጉኝ ስትሏቸው ሰርች ሲያደርጓችሁ የማይመጣ ከሆነ ምንድን ነው ቪዲዮ ብዙ አለቀቃችሁ ማለት ነው ከ10 በላይ ቪዲዮዎች ስትለቁ ነው ሞር ሰርች ስትደረጉ የምትመጡት ማለት ነው አንዳንዴ ደግሞ ብዙ ቪዲዮ ለቀው ራሱ ሰዎች ሰርች ሲደረጉ የማይመጡ አሉ እንደዚህ አይነት ችግሮች በምን እንደሚፈጠረው ቻናሉን በጣም ብዙ ጊዜ ስም የምትቀያይሩለት ከሆነ ወይም ቻናል የቻናላችሁን ስም ብዙ ጊዜ የምትቀያይሩት ከሆነ ሰርች ስትደረጉ ቶሎ ላትመጡ ትችላላችሁ ማለት ነው ብዙ ጊዜ የቻናላችሁን ስም አትቀያይሩ ከቀያየራችሁም በድሮ ቻናላችሁ ስም ነው እንጂ የምትገኙት አሁን አዲስ በቀየራችሁት ወዲያውኑ ሰርች ኢንጂን ውስጥ አይገባም ማለት ነው ወደሚቀጥለው ጥያቄ ስናልፍ ደግሞ ሊንክ ስንልክላቸው አይሰራም የሚል ነገር አምላካችልኝ ብዙን ጊዜ በቴሌግራም በትሳፕ ስትልኩላቸው ዩሬሉን የቻናላችሁን ሊንክ የቪዲዮችን ሊንክ ሳይሆን የቻናላችሁን ሊንክ ብዙን ጊዜ ስትልኩላቸው የማይገባባቸው አጋጣሚዎች በጣም ብዙ ናቸው ማለት ነው ለምሳሌ የላካችሁት የቪዲዮ ሊንክ ቢሆን ኖሮ ዳይሬክት ይከፍትላቸዋል ግን የቻናላችሁን ሊንክ ከሆነ ብዙን ጊዜ ላይከፍትላቸው ይችላል ማለት ነው ወደሚቀጥለው ጥያቄ ስናልፍ ዮናስ ቲዩብ ከሚባል ቻናል ላይ የንጠየቅኩት አንድ ኮሚኒቲ ስትራይክ አለብኝ ግን ምንም አይነት ኮፒራይት ስትራይክ የለብኝም ሰአቴ 400 ሲሞላ ከነ ስትራይኩ ሞኔታይዝ ልዘዝ ወይስ ልጠብቅ ነው የሚለው ጥሩ ጥያቄ ነው ኮሚኒቲ ጋይድላይን ስትራይክ የሚሁን ኮፒራይት ስትራይክ ኖሮብህ ሞኔታይዝ ብታዝ ሊቀበሉ ይችላሉ ምክንያቱም እኔ ከዚህ በፊት ሁለት ኮፒራይት ስትራይክ ኖሮብኝ አንድ ቻናሌ ላይ ተቀብለውኛል እሱ ማተር አያደርግም ዋናው የቻናልህ ፐርፎርማንስ ነው ወይም የቻናልህ እንቅስቃሴ ነው ማተር የሚያደርጉ እንጂ ኮፒራይት ስትራይክ ሁሉም ታዋቂ ቱበሮች ላይ የሚፈጠር ነገር ስለሆነ ኮሚኒቲ ጋይድላይን ስትራይክም ኮፒራይት ስትራይክም ኖሮብህ መኔታይዝ ብታዝ ይቀበልል ማለት ነው ሌላው ጥያቄ ሃላይሬክስ ሚዚክ ከሚባል ቻናል ላይ የጠየኩት አንድ ጥያቄ ነበረኝ ቬሪፊኬሽን ኮድ ሲላክልን ፖስታ ቤት ሄደን እንዴት ነው የምናወጣው ምን ያህል ብር ነው የምንከፍለው እና አንተ ያረከው ነገር እንገረን ይላል በጣም ጥሩ ጥያቄ ነው ከዚህ በፊት አንድ የሰራው ቪዲዮ አለ አድሰንስ ፖስታ ላከልኝ የሚል ቪዲዮ አለ ገብታችሁ ከታች ዲስክሪፕሽን ላይ ያስቀምጥላችኋለሁ እሱ ላይ ያረኩትን ፕሮሰስ አለ እንዴት አድጌ ፎርም እንደሞላው እንዴት አድጌ ሄጄ ከፖስታ ቤት እንዳወጣው ምናምን እንዴት አድጌ እንደሞላውት የሰራውት ቪዲዮ አለ እዚህ ከታች ያስቀምጥላችኋለሁ ግን የህቴን ወይ የወንድሜ ጥያቄ ለመመለስ ፖስታ ቤት ስትሄዱ ምን የምትከፍሉት ነገር የለም መጀመሪያ ሰማኒያ ብር ትከፍሉና ለአንድ ዓመት ፖስታውን ትከራያላችሁ። እያላችሁ የፖስታ ሳጥን ቁጥሩን በአመት 80 ብር ነው የሚከፈለው ትከራ ላችሁ ከዛ በኋላ ሄዳችሁ ፖስታውን ስታወጡ ምን የምትከፍሉት ገንዘብ የለም በጣም ብዙ ሰው ይህን ጥያቄ የጠየቀኝ ነው ምንም ገንዘብ አይከፈልበትም ዝም ብላችሁ ፖስታችሁ ማውጣት ነው ማለት ነው ጥያቄ የተጠየኩት ደግሞ ሞባይል ከሚባል ቻናል ላይ ነው ምን የሚል ጥያቄ ነው የጠየቀኝ ጥያቄው ትንሽ በዛ ስለሚል አጠር አድጌ ከሌሎች ሰዎች ጋር አንድ ላይ ጨመቅ አድጌ መልሰዋለውኝ ጥያቄው ምንድን ነው ስክሪን ሪከርድ የምታደረገው በምን ሶፍትዌር ነው የሚል ነው እኔ ስክሪን ሪከርድ የማደረገው ኦቢኤስ የሚባላለ ኦፕን ብሮድካስቲንግ ስቱዲዮ ማለት ነው በሱ ሶፍትዌር ነው ሪከርድ ማረገው ሳይመንትኔስሊ ስክሪኑን ሪከርድ እያደረኩኝ ሌላ ቦታ ሌላ ነገር መስራት ይችላለው ላይቭ ስትሪም ማስገባት ይችላለሁ ሰዎችን እና በጣም አሪፍ ሶፍትዌር ነው በኮምፒውተር የምጠቀሙ ሰዎች ይህንን ኦቢኤስ የተባለውን ሶፍትዌር ዳውንሎድ አድርጋችሁ ብትጠቀሙት በጣም ይጠቀሙበት አላችሁ አሪፍ ኳሊቲ ያለው ሶፍትዌር ነው ዳጊ ወንዱ ከሚባል ቻናል ላይ የጠየቁ ጥያቄ ደግሞ ምን ይላል ካኒ ኤክስፕሌን አባት ሲፒኤም ኢትዮጵያ ይላል ሲፒኤም ማለት ለማታቁ ልጆች ክሊክ ፐርማይል ማለት ነው ይህም ማለት ዩቲዩብ እኛን ገንዘብ የሚከፍልብን አልጎሪዝም ነው ራሱን የቻለ አልጎሪዝም ነው ሲፒኤም የሚባለው በአጭሩ ስነግራችሁ በአንድ ሺህ ቪው ዩቲዩብ የሚከፍላችሁ የብር መጠን ማለት ነው ስለዚህ ኢትዮጵያ ውስጥ ያለው ሲፒኤም እና ሌላ ሀገሮች ያለው ሲፒኤም የተለያየ ነው ለምሳሌ አሁን ባለውበት ይህን ቪዲዮ በሚቀርጽበት ሰዓት ላይ ኢትዮጵያ ውስጥ ሲፒኤም የሚከፈለው ሁለት ዶላር ነው በአንድ ሺ ቪው አሁን ባለበት ሁኔታ ሌላው ደግሞ ሲፒም በአሜሪካን ውስጥ አሁን ያለው ደግሞ ሰባት ዶላር አካባቢ ነው በአንድ ሺ ቪው ግን ይሄ ምላችሁ ኤግዛክትሊ እንደዛ ይከፈላቸኋል ማለት ሳይሆን ይሄ ኢስቲሜትር ነው ወይም ግምታዊ ነው ስለዚህ ሲፒም በአሁን ሰዓት እኔይህን ቪዲዮ እስከምሰራበት ድረስ እኔ ቻናል ላይ ያለው የሲፒም እንትን በአንድ ሺ ቪው ሁለት ዶላር ነው እየከፈለ ያለው ሎኬሽኑ ኢትዮጵያ የሆነ ሰው የእኔም ቪዲዮዎች አንድ ሺህ ሰው ቢያየው ሁለት ዶላር ነው የሚቆጥርልኝ ማለት ነው ግን ይህንም ቪዲዮዬን አሜሪካን ሀገር ወይም ደግሞ ሌላ ሀገር ያሉ ሰዎች ሲያዩልኝ ግን ያው ሲፒኤሙም ከፍ እያለ ይመጣል ማለት ነው ሌላው ጥያቄ ደግሞ ማክ ኤስ ኢንተርቴንመንት ከሚባል ቻናል የጠየኩት አንድ ዩቲበር ምን ቢሰራ ብዙ ቪው ሊኖሩ ይችላል ፕሊስ ይላል እንደ ሁኔታው ነው አሁን ለምሳሌ ፕራንክ ብዙ ሊታይ ይችላል ቲቶሪያሎች ብዙ ሊታዩ ይችላሉ እንደ ሁኔታው ነው እንደ ወቅቱና እንደ ሁኔታው ነው አንተ ፍላጎትህ ምን ለመስራት ነው ምክንያቱም አንተ ነህ ሰሪው አንተ ምን መስራት እንደምትችል የምታቀው ማለት ነው አሁን ብዙ ሰዎች እንደዚህ አይነት ጥያቄ ጠይቁኛል እኔ ምን ሰራ ስኬታ ማሆናለሁ ይሉኛል ምንድን ነው እናንተ መስራት የሚፈልጉት የሚያስደስታችሁን ነገር መስራት አለባችሁ ስለዚህ የጤና ነው መስራት ይፈልጋችሁት ቲቶሪያል ነው መስራት ይፈልጋችሁት ምንድን ነው መስራት የፈለጋችሁት የሚለውን ነገር ማወቅ አለባችሁ መጀመሪያ ማለት ነው የሚቀጥለው ጥያቄ ደግሞ እንደ ጊልዶ ካሳ ሙዚቃ እንዴት አድርገን ነው ማድረግ የምንችለው ማለት ቢት ከየት ነው የምናገኘው ይላል ይሄ ከባድ ጥያቄ ነው ያው ይመስለኛል እኔ አላቅም ኤግዛክትሊ ጊልዶን አላቀውም ግን የሚሰራው ራሱ ይመስለኛል ቢቶችን ምክንያቱም ሶፍትዌሮች በመጠቀም ቢት የሚሰራባቸው በጣም ብዙ ሶፍትዌሮች አሉ ለምሳሌ እንደነ ኤፍኤል ስቱዲዮ የሚባል በጣም ወሳኝ ሶፍትዌር አለ ብዙ ኤክሰርሳይዝ በማድረግ ሙዚቃ የምሰሩባቸው እንደ ኤፍኤል ስቱዲዮ ያሉ በጣም አሪፍ አሪፍ አፕሊኬሽኖች አሉ እነሱን ገብታችሁ ብታዩ ሞር ይጠቅማቸዋል ብዬ አስባለውኝ ስለዚህ እኔ ሪኮመንድ ማድረግ ምንድነው ኤፌል ስቱዲዮ የሚባላለ ወይም ፍሩት ሊፕስ ስቱዲዮ ማለት ነው እሱን አፕሊኬሽን ወይም ሶፍትዌር ዳውንሎድ አድርገ ብትጠቀም በጣም ኢዝሊ በኮምፒውተር ኪቦርድህ ወይም ደግሞ በስልክህ ተች እያደረግ ምርጥ ምርጥ ሙዚቃዎችን መስራት የምችልበት ሶፍትዌር ና አፕሊኬሽን ነው እሱን ነው ምነግርህ ማለት ነው ወደሚቀጥለው ጥያቄ ስናልፍ ደግሞ ቢስቲዩብ ከሚባል ቻናል ላይ የጠየቅኩት ሀይ ቴዶ ስለምሰጠ መረጃ እናመሰግናለን ይናል እኔም አመሰግናለሁ የእኔ ጥያቄ የራስህ ዋይፋይ አለ ሆይ እንዴት ነው ያስገባኸው እንዴት ነው የምትከፍለውስ የሚለው ነው የጠየቁኝ በጣም አሪፍ ጥያቄ ና ብዙ ሰው የሚጠይቀኝ ጥያቄ ነው አዎ እኔ ዋይፋይ አለኝ በዋይፋይ ነው የምጠቀመ ያስገባሁት ደግሞ ቴሌ ህጄ ተመዘገብኩኝ ከዛ በኋላ 1900 ብር ራውተር ገዛው ወይም ሞደም ገዛውኝ ከዛ በኋላ ቀጠሮ የሰጣችሁና 11 ቀን ሊፈጅ ይችላል አንድ ወርም ድረስ ሊፈጅ ይችላል እንደ ወረፋው ሁኔታ ነው በኋላ መተው ያስገቡላቸዋል ያው የክፍያው ሁኔታ ደግሞ ባልከ መሰረት 1 ሜጋባይት 500 ብር 2 ሜጋባይት 750 ብር 3 ሜጋባይት ደግሞ 1100 ብር አካባቢ ነው የሚቆጥረው የሚከፈልበት ስለዚህ በዚህ መንገድ ማስገባት ትችላላችሁ ማለት ነው ስለዚህ እኔ የምጠቀመው 3 ሜጋባይት ነው ስለዚህ 1100 ብር አካባቢ ነው በወር የምከፍለው ማለት ነው ወደሚቀጥለው ጥያቄ ስናልፍ ደግሞ ፍቄ ቲዩብ ከሚባል ቻናል ላይ የጠየኩት የፍቄን ጥያቄ አጠራ አድርጌ ነግራቸዋለሁ አንድ ሺህ ሰብስክራይበር ና አራት ሺህ ዋቻወር ያስፈልገኛል ሞኔታይዝ ለመሆን እኔ ግን አሁን አንድ ሺህ ሰብስክራይበር አለኝ ግን ዋቻወሩ አልሞላለኝም ግን በአዲሱ ህግ መሰረት ዩቲዩብ በ2021 ዓ ም በሚያወጣው ህግ መሰረት ግን አምስት ሺህ ሰብስክራይበር ና አስር ሺህ ዋቻወር ነው የሚያስፈልገኝ ስለዚህ የእኔ ቻናልም ከዚህ ህግ ጋር አብሮ የሚጠቃለል ነው ወይ ነው የሚለው ጥሩ ጥያቄ ነው በጣም ብዙ ዩቲዩበሮች አምስት ሺህ ሰብስክራይበር ና አስር ሺህ ዋቻወር ነው በሚቀጥለው አመት ዩቲዩብ መኔታይዝ ለማድረግ የሚፈልገው ብለው ብዙ ቪዲዮ ሰርተው አይቻለሁ ይሄ ፍጹም ስህተት ነው ዩትዩብ አምስት ሺህ ሰብስክራይበር ና አስር ሺህ ዋቻወር ነው የሚያስፈልገው ብሎ ህግ አላወጣም ወይም ውሸት ነው ስለዚህ ፍቄ አንድ ሺህ ሰብስክራይበር ና አራት ሺህ ዋቻወርን ከሞላህ በኋላ ዩቲዩብ ይቀበልሃል ማለት ነው አጭር መልስ ውድ የቻናል ተከታዮች የጠየቃችሁን ጥያቄ ብዙ ቢሆንም ካለኝ ሰዓት አንጻር ሁሉንም ሰብሰብ ሰብሰብ አድርጌ ለመመለስ ሞክር ያለውኝ ያልመለስኩላችሁ ልጆች ይቅርታ እየጠየኩኝ በሚቀጥለው ቪዲዮ ላይ አንድ ላይ አካትቼ የመመልስላችሁ ይሆናል ስለተከታተላችሁኝ በጣም ነው መሰግነው ግር ያላችሁ ያልገባችሁ ነገር ካለ ከታች ኮሜንት ላይ አስቀምጡልኝ ለዚህ ቻናል አዲስ ከሆናችሁም ሰብስክራይብ ማድረግ እንዳትረሱ ፒስ